ቴዎድሮስ ታደሰን ወደ ሀገር ቤት ለመመለስ ከፍተኛ እንቅስቃሴ ተጀመረ። ታዋቂውና አንጋፋው ድምጻዊ ቴዲ ታደሰ አሁን ያለበት ሁኔታ መልካም ስላልሆነ ተናንትና ቴዲን አስመልክተን አንድ ዘገባ አቅርበን ነበር። በዘገባችንም ውስጥ ቴዲ አሁን ያለበት ሁኔታ እጅግ አሳሳቢ ስለሆነ የሁላችንም እርዳታ እንደሚያስፈልግ ገልጬ ነበር። አብሮ አደጎቹ የ09 ዳትሰን ሰፈር ልጆች በሀገር ቤትም በውጭም ያሉ የቴዲ ታደሰን ቤተሰቡንና የሚመለከተውን አካላት እያነጋገሩ ይገኛሉ። ከነዚህ ውስጥ እንግዲህ በፌስቡክ ስሙ ጆሲ ጆሲ የተባለ የቴድሮስ ታደሰን ታናሽ እህት ፍሬው ታደሰንና ወንድሙን ስንታዩ ታደሰን ደውሎ የሚከተለው መረጃ በፌስቡኩ አጋርቶናል። እንዲህ አቀርባለሁ። የቴዎድሮስ ታደሰ ታናሽ ወንድም የሆነውን ስንታዩ ታደሰን ስልኩ ላይ ደውዬለት አወራሁት። ቴዲ ኒውዮርክ ብሎ ከዲሲ እንደሄደ ነገረኝ። እናም ከኛ ምን ይተበቃል? ቤተሰብ ምን እናግስ? አልኩት። እሱ መልሶ ጆሲ አባካቹ ወደ ኢትዮጵያ ላኩልን አለኝ። እሺ ሰው አገናኘኝ አጠገቡ ያለ ሰው አልኩት። አትላንታ ሌላ ወንድሜ ስላለ እሱን ላገናኝህ ብሎኝ ተለያየን። እኔ ደግሞ በአጋጣሚ አትላንታ ነው ያለሁት። ከወንድሙ ጋር ያለውን ነገር ዛሬ ይጨርሳለሁ። በተለያዩ ስቴት ያላችሁ የ09 ልጆች ቴድሮስ ታደሰን አግኝተነው ወደ ኢትዮጵያ ለመላክ ከተመቻቸልን እዛም ሄዶ የሚኖረውን ነገር የኛ ኃላፊነት ስለሚያስፈልግ በየስልካችሁ እደውላለሁ። እኛው እንወጣዋለን። ለኢትዮጵያ ሕዝብ ነገሩን እናሳውቃለን። ኢትዮጵያም ተሳክቶልን ሲገባ የጀግና አቀባበል እናደርግለታለን። በማስከተል ጆሲ እንግዲህ ያዋራው የቴዲ ታደሰን እህት የሆነችውን ፍሬው ታደሰን ነው። የቴድሮስ ታደሰ ታናሽ እህትን ፍሬው ታደሰን በስልክ አውርቻት ነበር። በዚህ አጋጣሚ ከኢትዮጵያና ከተለያዩ ዓለም ለመርዳት ዝግጁ መሆናቸውን የገለጻችሁልኝ ኢትዮጵያውያኖች በሙሉ ተባረኩ። ሊያሲዩም ከዱባይ፣ አሪያ ያያለው ከዲሲ ለሰጣችሁኝ መረጃና ድጋፍ ክብሩልኝ። አትላንታ ያለው ወንድማቸውን እንዳወራውና ብዙ ነገር አጫውተችኝ። እኔም እየደወልኩለት ነው። ገና ጠዋት ነው። በአትላንታ ትልቅ የራሱን ቢዝነስ የሚያንቀሳቅስ ሰው ነው። የቴዲ ታደሰ ወንድም ማለት ነው። እንኳን ለወንድሙ ለሌላም ይተርፋል ስትልም እህትየው ፍሬው ታደሰ ለጆሲ ነግረዋለች። ግን ቴዲ ታደሰ የሀገር ሀብት ስለሆነ ሁላችንም በምንችለው ከበረከቱ እንሳተፋለን አልኳት ይላል ጆሲ። አሁን ነገሩ ሁሉ መልክ ያዘ ነው። በሚቀጥለው መረጃ እንግዲህ እንዴት ወደ ኢትዮጵያ እንደሚገባና ሀገር ውስጥም የሙያ ጓደኞቹና አድናቂዎቹና እንደዚሁም የመንግስት አካላት ያካተተ ኮሚቴ ማዋቀር የግድ ነው። ለሁሉም እግዚአብሔር ይርዳን በማለት ሐሳቡን ገልጿል። እንግዲህ ቴዲ ታደሰ ትላንትና በሰራነው ዘገባ እንደዚሁም የተለያዩ ዩቲዩበሮች ፌስቡክ ላይ በመጻፋቸው ምክንያት ያው እንደተናገርኩት በሽታው ታውቆ አሁን ከፍተኛ ሆነ ርብርብ እየተደረገለት ይገኛል። ወደ ሀገር ቤትም እንዲመለስ ትልቅ የሆነ እንቅስቃሴ ተጀምሯል። እንግዲህ የሰፈሩ ልጆች እንደዚሁም ያርናቂዎቹ በዚሁም በመንግስት ደረጃ ደግሞ ያሉ ሰዎች ጉዳዩን የሰሙት ይመስለኛል። በጣም በሰፊው መነጋገሪያ ሆኖ ስለነበረ ስለዚህ በቅርቡ እንግዲህ ቴዲ ታደሰን በሀገር ቤት ምናየው ይመስለኛል። ትልቁ ነገር የጅጅም ጉዳይ ለምሳሌ ልክ እንደ ቴዲ ታደሰ በደንብ እንደዚህ ዜና ሆኖ በፌስቡክም በዩቲዩብም በሌላም ሶሻል ሚዲያ ላይ ቢቀርብ ኖሮ የጅጅንም ጉዳይ እንዲህ ባጭሩ መልክ ማስያዝ ይቻል ነበረ። በሽታን ደብቆ መዳን አይቻልም። ሁላችንም ብንሆን እንደዚህ አይነት ፈተና ውስጥ እንገባለን። ዋናው ነገር ከወደቁበት አለመቅረት ነው። ማንም ሰው ይወድቃል፣ መነሳቱ ነው ቁም ነገሩ። ለማንኛውም የ09 የዳትሰን ሰፈር ልጆች እጅግ አርጌ ነው ማከብራችሁ፣ እንደዚሁም መላው ኢትዮጵያውያን። በመጨረሻ እንግዲህ የሙዚቃ ባለሙያው ሰርጸ ፍሬ ሰባት ያካፈለንን ሼር በማድረግ ፕሮግራሜን ጨርሳለሁ።
ሰርጸህ እንደዚህ ብሎ ጽፏል። ምንም የተወሳሰበ ነገር ውስጥ መግባት አያስፈልግም። የምንወደው ታላቅ አርቲስታችን የደረሰበትን ህይወት መስመር መዛነፍ እያጋነኑ ጉድጉድ ማለትም የተገባ አይደለም። ቴዎድሮስ ታደሰ ወደ ሀገሩ ቢመጣና በሚወደው ህዝብ መሃል ቢሆን ያለምንም ድጋፍ ሙያው ብቻ ያኖረዋል። አሁንም መረባረብ ያለብን ወደሚወዳት ሀገሩ እንዲመጣ በማድረግ ብቻ ሊሆን ይገባል። ቴዎድሮስ ታደሰ ትርጉም ያለው የሙዚቃ ሰው ነው። ጥበበኝነቱ ተወዳዳሪ የማይገኝለት ታላቅ ሰው ነው። ሶስት ትውልድ በእርሱ የድምጽ አምሳያ ሲፈጠር ማየት የቻለ ህያው የድምጻዊነት መማሪያ ፊደል ነው። ያዘመላት ሀገሩ የምትናፍቀው ክብሩ በሀገሩ የሆነ ታላቅ ድምጻዊ ነውና ግዜ አንፍጭ ተረባርበን ለሀገሩ እናብቀው ተማጽኖዬ ነው በማለት ሰርጸ ፍሬ ስብሐት በፌስቡክ አስቀምጧል። ቴዲን አስመልክተን እንግዲህ ዛሬ ያለውን መረጃ ሰብስበን አቀርበናላችኋል። በቴዲ ታደሰ ዙሪያ የሚቀርቡትን በየቀኑ አዳዲስ መረጃዎች ካሉ እናቀርብ ይሆናል። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ እኛ ቤተሰብ ሁኑ። ኢትዮጵያ ለዘላለም ትኑር።